ጤና ይስጥልን ተመልካቾቻችን፣ ከሐረሪ ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜናዎች። ሀገራችን ኢትዮጵያ ያላትን እምቅ ሀብቶችን በአግባቡ በመጠቀም ለስራ አጥ ስራ ለመፍጠር የኢንዱስትሪውን ዘርፍ ማጠናከር እንደሚገባ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በሪ አስታውቀዋል። የኢፌሪ ኢንዱስትሪ ሚኒስትር ከሐረሪ ክልል ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ ጋር በመተባበር የኢትዮጵያ ታምርት ንቅናቄን በሐረሪ ክልል የማብሰሪያ መርሃ ግብር አስጀምረዋል። ዘገባው የባልደረባችን ኤልያስ መሐመድ ነው። ሄኖክ ግርማ በዝርዝር ያቀርበዋል። የኢፌዴሪ ኢንዱስትሪ ሚኒስቴር ከሐረሪ ክልል ኢንተርፕራይዞች እና ኢንዱስትሪ ልማት ቢሮ ጋር በመተባበር የኢትዮጵያ ታምርት ንቅናቄ መርሃ ግብርን በሐረሪ ክልል አስጀምረዋል። በማብሰሪያ መርሃ ግብሩ ላይ የተገኙት የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በአገሪቱ የነበረውን ኢኮኖሚያዊ ጫናን ለማስወገድ ማምረት ያቆሙ ኢንዱስትሪዎችን ለማንቀሳቀስ የኢትዮጵያ ታምርት ንቅናቄ ፕሮግራም ከፍተኛ ውጤት እያመጣ መሆኑን ገልጸዋል። ሀገራችን ኢትዮጵያ ያላትን እምቅ ሀብቶችን በአግባቡ በመጠቀም ለስራ አጥ ዜጎች ስራ ለመፍጠር የኢንዱስትሪውን ዘርፍ ማጠናከር እንደሚገባ የጠቆሙት አቶ ኦርዲን በሐረሪ ክልልም ዘርፉን ለማጠናከር ያሉትን የመሰረተ ልማት ተግዳሮቶችን ለመቅረፍ የፌዴራል ተቋማትና የግሉ ዘርፍ አስተዋጽኦ አስፈላጊ እንደሆነም አስገንዝበዋል። በኢፌዴሪ ኢንዱስትሪ ሚኒስትር ዴኤታ አቶ ሀሰን ማህመድ በበኩላቸው ሀገራችን እጅግ ፈጣን በሆነ ማህበራዊና ፖለቲካዊ ለውጥ ውስጥ እንደምትገኝ በመግለጽ ለውጦቹን በማይናጋ ጽኑ መሰረት ላይ ለማቆም የኢኮኖሚ ዘርፉን ማሳደግ ተገቢ ነው ብለዋል። የአንድ ሀገር ኢኮኖሚ በተለይም የህዝቦች ፍትሐዊ ተጠቃሚነትን ማረጋገጥ ተደማሪና ዘላቂ ያለው እሴትን በሚጨምር እንዲሁም ለግብርና፣ ለማዕድ፣ ለኢንዱስትሪና ለዲጂታላይዜሽን የእድገት አውታሮች መሰረት አቅም መፍጠር በሚችል አግባብ ለመገንባት የማኑፋክቸሪንግ ኢንዱስትሪን እድገት ማረጋገጥ ወሳኝ እንደሆነ ሚኒስትር ዴታው ጠቁመዋል። አቶ ሀሰን ማህመድ አያይዘውም ሰላም ከማህበራዊ ልማትን ባሻገር ከፖለቲካዊ ምቹ ሁኔታን በላይ ኢኮኖሚን ይፈልጋል። በመሆኑም መንግስት የሀገራችንን የኢኮኖሚ አካሄድ ሀገር በቀል የሆነ ተጨባጭ ነባራዊ ሁኔታዎችን ታሳቢ ያደረገና የነገ መዳረሻችንን ዛሬ ላይ ሆኖ የተቀናጀ ድጋፍና ክትትል በማድረግ የኤክስፖርት ምርትን ለማሳደግና ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ያሉትን እምቅ ሀብቶችን በቴክኖሎጂ በመደገፍና እሴትን በመጨመር ዘላቂ የስራ እድል ፈጠራ ላይ ርብርብ ለማድረግና በትክክል ለመተንበይ የሚያስችል የኢኮኖሚ ማሻሻያ እውን አድርጎ እየተንቀሳቀሰ እንደሚገኝ ተናግረዋል። የሐረሪ ክልል ያለው የቆዳ ስፋት ውስን ቢሆንም የኢንዱስትሪው ዘርፍ በትንሽ ቦታ ላይ ብዙ የሰው ኃይል የሚጠቀም በመሆኑ የኢንዱስትሪው ዘርፍ ላይ ትኩረት ሰጥቶ መስራት አማራጭ የማይገኝለት እንደሆነ የገለጹት ደግሞ የሐረሪ ክልል ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ ወይዘሮ ሰሚራ ዩሱፍ ናቸው። በጥናትና ምርምር የተደገፈ የመሰረተ ልማት ዝርጋታና ምቹ ኢንዱስትሪ አካባቢን ለመፍጠር መንግስትና ባለሀብቱ በቅንጅት መስራት እንዳለባቸው በመጠቆም የሚኒስቴር መስሪያ ቤቱም የሚጠበቅበትን ድጋፍ እንደሚያደርግ ገልጸዋል። በሼህ አደም ቱላ ፋውንዴሽን ከ6 ቢሊዮን ብር በላይ የእስልምና ሃይማኖት መንፈሳዊ ዩኒቨርሲቲ ሊገነባ መሆኑ ተገለጸ። የሼህ አደም ፋውንዴሽን ከሐረሪ ክልል ከምስራቅና ምዕራብ ሐረርጌ ዞን ከድሬዳዋ ኢላሞችና ሀጢቦች ጋር የጋራ የውይይት መድረክ አካሂደዋል። ዘገባው የአብዲ ኡስማን ነው። ተጨማሪ ያለን። መድረኩን በንግግር የከፈቱት የሐረሪ ክልል እስልምና ጉዳዮች መጅሊስ ምክትል ፕሬዚዳንት የሆኑት ሼክ አብዱሰላም ጅብሪል እንደተናገሩት በሼክ አደም ቱላ የተጀመረው ፋውንዴሽን መንገድ ላይ እንዳይቀር በሐረሪ ክልል አባላቶችን በማደራጀት ከእስልምና ሃይማኖት አባቶች ጋር ሰፊ ስራ እየተሰራ ይገኛል ብለዋል። በድሬዳዋ አስተዳደር እስልምና ጉዳዮች ምክር ቤት ተወክሎ በመድረኩ የተገኙት ሼህ አልይ አህመድ በበኩላቸው የድሬዳዋ መጅሊስ በሼክ አደም ቱላ የተጀመረው ፋውንዴሽን በበጀትና በሰው ኃይል የመደገፍ ስራ እንደሚሰሩ ገልጸዋል። በምስራቅ ሐረርጌ የእስልምና ጉዳዮች ምክር ቤት ምክትል ኃላፊ የሆኑት ሼህ ኡመር እስማኤል በመድረኩ ላይ በሰጡት አስተያየት የሼክ አደም ቱላ ፋውንዴሽን ጉዳይ የክልል ብቻ ሳይሆን የመላው ኢትዮጵያውያን ሙስሊሞች ጉዳይ ስለሆነ በእሳቸው ስም የተጀመረው የእስልምና ዲን ከግብ ለማድረስ የድርሻቸውን እንደሚወጡ ተናግረዋል። በመድረኩ ላይ በሼህ አደም ቱላ ፋውንዴሽን ላይ ያጠነጠነ ጥናታዊ ጽሑፍ ቀርቦ ውይይት የተደረገበት ሲሆን በፋውንዴሽኑ ዋና ዓላማ ላይም የተለያዩ ሀሳቦች ተነስተዋል። የሼህ አደም ቱላ ፋውንዴሽንን ከግብ ለማድረስ የእስልምና ዩኒቨርሲቲ በ6 ቢሊዮን ብር ለመስራት እቅድ ተይዞ አስፈላጊው ቅድመ ዝግጅት ተጠናቋል ተብሏል። በመድረኩ ላይ የተሳተፉ ሼዎችና ዑለማዎች ወደ መጡበት ሲመለሱም የሼህ አደም ቱላን ፋውንዴሽን ለማሳካት የድርሻቸውን ጥረት እንደሚያደርጉ ገልጸዋል። በመድረኩ ከምስራቅ ሐረርጌ፣ ከድሬዳዋ አስተዳደር ምዕራብ ሐረርጌና ከሐረሪ ክልል የተወጣጡ የእስልምና ሃይማኖት መሪዎችና ሼዎች ተገኝተዋል። በተለያዩ አነስተኛና መካከለኛ ኢንቨስትመንት ላይ የተሰማሩ ሴቶችን በልዩ ትኩረት የሚያበረታታና የሚደግፍ መሆኑን በሐረሪ ክልል የሐኪም ወረዳ ገለጸ።
የሐረሪ ብዙሃን መገናኛ ኤጀንሲ በከብት እርባታ ዘርፍ ተሰማርተው ውጤታማ ከሆኑ ከአንዲት ባለታሪክ ጋር ቆይታ አድርጓል። ዘገባው የዲኔ መሐመድ ነው። አብስራ ሰግድ በዝርዝር ታቀርበዋለች። ወይዘሮ ፍቅር ተከበደ የሐኪም ወረዳ ነዋሪ ሲሆኑ በከብት እርባታ ላይ ተሰማርተው ኑሯቸውን እየመሩ ይገኛሉ። ከ15 ዓመት በፊት በአንድ ከብት ስራውን እንደጀመሩ የሚናገሩት ወይዘሮ ፍቅር በአሁኑ ወቅት 100 ከብቶች እንዳላቸው ይናገራሉ። በተለያዩ ጣውረዶች ውስጥ አልፈው እዚህ መድረሳቸውን የሚናገሩት ወይዘሮ ፍቅር ተስፋ ለመቁረጥ ግባችን ጋር ለመድረስ ያግዘናል ሲሉም ተናግረዋል። በአሁኑ ሰዓት ከራሳቸው አልፈው ከ10 ሰዎች የስራ እድል መፍጠራቸውንም ገልጸዋል። እኔ ጀመርኩት በአንድ ላም ነው። የእውነቱ ነው የምናገረው፣ እንግዲህ እውነቱ ናችሁ። እኔ በአንድ ላም ነው የጀመርኩት። በአንድ ላም ተነስተን 15 ዓመታችን ነው። በአንድ ላም ተነስተን ያው እዚህ ደርሰናል። አሁን በጣም ቁጥራቸው ብዙ ነው፣ ከመቶ አይበልጡም። ቀጥታ የሚሰሩት 10 ናቸው፣ ግን በጣም ብዙ ሰው እኛ ቤት ተጠቃሚ ነው። በቀን ከ150 ሊትር ወተት በላይ በማምረት ከራሳቸው አልፈው ለገበያ እንደሚያቀርቡ የሚናገሩት ባለታሪካችን ለውጤታማነታቸው የክልሉ ግብርና ልማት ቢሮና የሐኪም ወረዳ ድጋፍ ትልቅ እንደነበረም ተናግረዋል። ሴቶች ሁሉንም ስራ መስራት ይችላሉ የሚሉት ወይዘሮ ፍቅርተ በተለይም በአሁኑ ሰዓት መንግስት ለሴቶች የሚያደርገውን ድጋፍ በመጠቀም ራሳቸውንም ሆነ ሀገራቸውን መለወጥ የሚችሉ መሆኑን ጠቁመው የራሳቸውን ልምድም በዚህ ስራ ላይ መሰማራት ለሚፈልጉ ሰዎች ለማካፈልም ዝግጁ መሆናቸውን ገልጸዋል። ለሴቶች መስራት ይቻላል፣ ከኛ ስራ አይተው መስራት ይቻላል። እኔ እሱ የለም አልኩ። ራሴን የማልበው ራሴን የምሰራው አንድ ሰራተኛ ብቻ ነበር አብራይ ማለት ነው። እና ራሳችን ነው የምንሰራው። ከብት ምንም ማለት አለም ይሰራል። ሲበዙ ነው የሚያስቸግሩ፣ ይሰራል። እና ለሴቶች መስራት መልከ ይሰራል። ከብትም ሆነ ምንም ይሰራል። እስከ መኖር አለ ይሰራል። ያውም ሰራተኛ አድርገህ ለሰው ስራ እድል ከፍተህ ይሰራል። እና ለሴቶች ማስተላለፍ ይሄ ነው። እኔ ደግሞ ብልጽግና አሁን እንግዲህ አሁን እያየን ያለው ብልጽግና እየደገፈን አሁን ነው ገና። ስለዚህ ብልጽግና ሴቶች አጠቃላይን ከነሱ ጋር ሆኜ አሁን እንግዲህ ስንሰራለን ብለን አስበናል። ዝግጁ ነኝ በጣም እስካሁንም ነኝ። እየመጡ እኮ ብዙ ሰዎች ትምህርት እየወሰዱ ነው የሚሄዱት። አሁንም ዝግጁ ነኝ፣ ለሚመጣ ሁሉ ተሞክሮዬን አስተምራለሁ። 150 ሊትር እናልባለን። ግብርና በጣም ሁልጊዜ የሚደግፉኝ ግብርናዎች በጣም ብዙ ድጋፍ ያላቸው ግብርናዎች በጣም በቃ ከግብርና ጋር መስራት ያዝኩት በጣም ይደግፉኝ። አሁን ደግሞ ካቢኔ ወረዳው እየደግፈኝ ነው ያለ። ወይዘሮ ፍቅርተ ይህን ስራ በማስፋፋት መስራት ቢፈልጉም ከመሬት እጥረት ጋር ተያይዞ ያለው ችግር ከዚህ በላይ መጓዝ እንዳልቻሉ ጠቁመው የሚመለከተው አካል ለችግራቸው መፍትሄ እንዲሰጣቸውም ጠይቀዋል። ለአሁን ቦታ ጥበት ባይኖረን በጣም ከዚህ በላይ ሰራተኛ አስፋፍተን በጣም ብዙ ስራ እንሰራለን። ግን ቦታ ጥበት አለ። ጥጃ በጥጃ ላይ ከብት በተራ ነው የሚተኛው እንጂ እንሰራ ነበር። ዶሮ እርባታ በዚሁ ላይ ማለት ነው። ቅቤ ማሽን ተክለን ቅቤ ማውጣት ብዙ ነገር መስራት እንችላለን። አቅመዋለን፣ ግን ቦታ የለን። እኔ የምፈልገው ቦታ አድርጎልኝ መንግስት፣ የሚመለከተው የሐረር ክልል አድርጎልኝ፣ ከእኔ ስር ደግሞ በጣም ብዙ ሰው። የሐኪም ወረዳ አስተዳዳሪ አቶ ቶፊቅ መሐመድ በበኩላቸው በዚህ ልክ ከራሳቸው አልፈው ለሌሎች የስራ እድል የፈጠሩ ሴቶች ወረዳው አስፈላጊውን ድጋፍ ሁሉ እያደረገ እንደሆነና የማድረግም ግዴታ እንዳለበት ጠቁመው ወይዘሮ ፍቅርተ ከቦታ ጥበት ባሻገር የውሃ ችግርም እንዳለባቸው ቅሬታ ያቀረቡ መሆኑን ጠቁመው ያለባቸውን ችግር ለመፍታት ከሚመለከተው አካል ጋር እየሰሩ ስለመሆናቸውም ተናግረዋል። በወረዳችን ከብት እርባታ ላይ በመሰማራት ለ10 ስራ አጥ ዜጎች ጭምር ስራ ፈጥራ እየሰራች ያለች ሴት ናት። ትምህርትንም ለህብረተሰቡ እያቀረበች ትገኛለች። ለእንደዚህ አይነት ሴቶች ድጋፍ ማድረግ ከኛ ይጠበቃል። እኛም እንደ ሐኪም ወረዳ ከውሃ አቅርቦትና መሬት ለማቅረብ ከሚመለከተው አካል ጋር እየሰራን እንገኛለን። በከብት እርባታ ዘርፍም ያላቸውን ልምድም ለሌሎች እንዲያካፍሉ ለማድረግ በክልልና በወረዳ ደረጃ በትኩረት እየተሰራ መሆኑንም አስተዳዳሪው ጨምረው ገልጸዋል። ጫልሜድ ወርቶን ካንስ ፍለተኔ ከተፉ ፈኒፍ አራ አሰደርካ እሷ ጋር ያለውን የከብት እርባታ ልምድ ወደ ሌሎች ሴቶችም ለማስፋፋት ሌሎች ሴቶች መነሳሳት ተፈጥሮባቸው ወደ ስራ እንዲገቡ እያደረግን እንገኛለን። እንደዚህ አይነት ስራ በወረዳና በክልል ደረጃ እንዲስፋፋ እየሰራን እንገኛለን። ቶፊቅ ሴቶች ጠንክረው ከሰሩ ሀገራችን የጀመረችው የብልጽግና ጉዞ መደገፍ እንደሚችሉ ወይዘሮ ፍቅርተ ምሳሌ ሊሆኑ እንደሚችሉ ጠቁመው ሌሎችም ከሳቸው ልምድ ሊወስዱ እንደሚገባም ተናግረዋል። ተመልካቾቻችን ከሐረሪ ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች ተሸጋገርን።
በኢትዮጵያ 45 ሚሊዮን ዜጎች የማህበረሰብ አቀፍ ጤና መድን ተጠቃሚ መሆናቸው ተገለጸ። በሌላ ዜና በሀገራዊ ጉዳይ የምሁራን የምክክር መድረክ በወራቤ ዩኒቨርሲቲ እየተካሄደ ይገኛል። እነዚህና ሌሎች ሀገር አቀፍ ዘገባዎችን ባህር ጠንክር እንደሚከተለው አዘጋጅቶታል። በኢትዮጵያ 45 ሚሊዮን ዜጎች የማህበረሰብ አቀፍ ጤና መድን ተጠቃሚ መሆናቸው ተገለጸ። ይህ ተገለጸው የጤና መድን ትግበራ 10ኛ ዓመት ክብረ በዓልና የማህበረሰብ አቀፍ ጤና መድን ምክር ቤት ይፋዊ ስራ ማስጀመሪያ መድረክ ላይ ነው። የጤና መድን ለጋራ ብልጽግና በሚል መሪ ቃል እየተካሄደ በሚገኘው መድረክ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የጤና ሚኒስትር ዶክተር ሊያ ታደሰን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። የጤና መድን አገልግሎት በአራት ክልሎችና 13 ወረዳዎች የተጀመረ ሲሆን አሁን ግን በሁሉም ክልሎችና ሁለት የከተማ መስተዳድሮች በሚገኙ 894 ወረዳዎች እየተተገበረ ይገኛል። በኢትዮጵያ የጤና አገልግሎት ተደራሽነት 90% መድረሱን የጤና ሚኒስትር ዶክተር ሊያ ታደሰ በዚሁ መድረክ አስታውቋል። በሀገራዊ ጉዳይ የምሁራን የምክክር መድረክ በወራቤ ዩኒቨርሲቲ እየተካሄደ ይገኛል። ዘላቂ ሰላም ለመገንባትና ብሔራዊ መግባባት ለመፍጠር የምሁራን ተሳትፎ ማጠናከር በሚል መሪ ቃል የሚካሄደው የምክክር መድረክ ለብሔራዊ መግባባትና ለሀገራዊ አንድነት የሚያግዙ ውይይቶች ይካሄዱበታል ተብሎም ይጠበቃል። የወራቤ ዩኒቨርሲቲ ፕሬዝዳንት ቶፊክ ጀማል በዚህ ወቅት እንደገለጹት መድረኩ ምሁራን በወቅታዊ ጉዳይ ላይ ግንዛቤ ለማስጨበጥና በሀገረ መንግስት ግንባታ የበኩላቸውን እንዲወጡ ለማስቻል የተዘጋጀ እንደሆነ አስታውቋል። ሀገራችን የጀመረችውን የብልጽግና ጉዞ ለማስቀጠል የሁሉም ሚና የጎላ ቢሆንም የምሁራን ሚና ደግሞ ወሳኝ ነው ሲሉ ማክለዋል። የመከላከያ ሚኒስትር ዴታ ዶክተር አህመድዲን መሐመድ በበኩላቸው መድረኩ በወቅታዊ ሀገራዊ ጉዳይ ላይ በቂ ግንዛቤ ይፈጥርበታል ያሉ ሲሆን ሀገራችን ያለፈችበትና ያለንበትን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ የታዩ ጠንካራና ደካማ ጎን ተሞክሮችን በመውሰድ ለቀጣይ አቅጣጫ የሚቀመጥ መሆኑንም አስታውቋል። ምክክሩ በጠንካራ ሐሳብና በምርምር እንዲሁም በማስረጃ በማስደገፍ ማብራሪያና ትንተና በመስጠት መፍትሄ ለመጠቆም ያስችላል ሲሉም አስታውቋል። ምክክሩ ለአራት ቀናት የሚቆይ ሲሆን ምሁራን ጥናታዊ ጽሑፎችን ያቀርቡበታል ተብሎም ይጠበቃል። ከ166 ሚሊዮን ብር በላይ የሚገመት ዋጋ ያላቸው ኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። የጉምሩክ ኮሚሽን ከታህሳስ 14 እስከ 20 ቀን 2015 ዓ.ም ባደረገው ክትትል 95.5 ሚሊዮን የገቢ ኮንትሮባንድ ዕቃዎችና 7.6 ሚሊዮን ብር በላይ የውጭ በድምሩ 166 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎች በተለያዩ ቅርንጫፎች ጽፈት ቤት መያዙን አስታውቋል። በቁጥጥር ስራ ከዋሉ የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች እንደሚገኙበት ኮሚሽኑ ገልጿል። አዲስ አበባን ጨምሮ በአንዳንድ የሀገሪቱ አካባቢዎች ሰሞኑን የሚስተዋለው ቅዝቃዜ እስከ ጥር ወር መጨረሻ ሊቀጥል እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የትንበያ ቅድመ ማስጠንቀቂያ ምርምር ክፍል ዴስክ ኃላፊ ሙሉ ዓለም አበራ እንደገለጹት ሰሞኑን በተለያዩ የሀገሪቱ ክፍሎች ከመደበኛው ለየት ያለ ቅዝቃዜ እየተስተዋለ ነው ብሏል። ቅዝቃዜው አዲስ አበባን ጨምሮ ከባህር ጠረል በላይ 2.5 ኪሎ ሜትር በላይ ከፍታ ያላቸው ስፍራዎች ላይ የሚስተዋል መሆኑን ጠቅሰው እነዚህ ስፍራዎች የሌሊትና ማለዳ እንዲሁም የምሽት ቅዝቃዜ ተስተውሎባቸዋል ብሏል። አሁን ላይ በአዲስ አበባና ዙሪያዋ በደብረ ብርሃን፣ በሐሮማያ፣ በደቡብ ከፍተኛ ስፍራዎች እንዲሁም በመካከለኛው ሰሜን ምስራቅ የሚገኙ ከፍተኛ ስፍራዎች ላይ ቅዝቃዜ በርትቷል ነው ያሉት። ለቅዝቃዜው ዋነኛ መነሻ ከምስራቅ አውሮፓ ተነስቶ የአረቡን መሬት አቋርጦ ወደ ኢትዮጵያ የሚገባው ቀዝቃዛና ደረቅ አየር መሆኑን ተናግሯል። ይህ አየር በሚገባበት ጊዜም አዲስ አበባን ጨምሮ 2500 ወይም 2.5 ኪሎ ሜትር ከባህር ጠለል በላይ ከፍታ ያላቸው ቦታዎች ላይ
የሌሊትና የማለዳ እንዲሁም የምሽት ቀዘቃዜ እንዲጨምር እንደሚያደርግ አስረድቷል። ይህም ቀዘቃዜ ለቀጣይ አንድ ወራት በመካከለኛው በመስራቅና በደቡብ የሀገሪቱ ከፍተኛ ስፍራዎች ላይ እንደሚቀጥልና የመጠናከር ባህሪ ሊኖረው እንደሚችልም የአየር ትንበያው ያሳያል። ህብረተሰቡም ቀዘቃዜውን ከግምት በማስገባት አስፈላጊውን ጥንቃቄ እንዲያደርግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ተመልካቾቻችን ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶች ጋር መልካም ቆይታ።